የአብዛኞቻችን ህይወት ስራችንን በንተው እንኳን ትኩረታችንን በሚሰርቁ ድርጊቶች የተሞላ ከመሆኑ የተነሳ ለትንሽ ደቂቃ እንኳን ምንም ሳንሰራ ዘና ብለን መቀመጥ አንችልም። አንድ ጓደኛዬ ሰዎች ሰባዊ ፍጥሯን መሆን አቁመው ሰራተኛ ፍጥሯን ሆነዋል ብሏል። አልፎ አልፎ መሰላቸት የሚኖረውን ጥቅም የተረዳሁት ከዋሽንግተን ወጣ ብላ የምትገኝ ትንሽ ከተማ ውስጥ የንግግር የሥነ ልቦና ሕክምና በመማርበት ጊዜ ወቅት ነው። ከተማዋ ትንሽ ስለነበረች ብዙ የሚደረግ ነገር አልነበረም። የመጀመሪያ የትምህርት ጊዜ እንዳለቀ አስተማሪዬን እዚያ አካባቢ ማታ ማታ ምን ማድረግ እችላለሁ አልኩት። እሱም ራስህን እንድትሰላች ፍቀድለት፣ ምንም አታድርግ፣ በዛ ላይ መሰላቸትን መልመድ የትምህርትህ አንድ አካል ነው አለኝ። በመጀመሪያ የቀለደ ነው የመሰለኝ። ለምንድን ነው በገዛ እጄ እንድሰላች የማደርገው ብዬ ጠየቅኩት። እሱም ራሴን ለአንድ ሰዓት ያህል እንኳን እንድሰላች ከፈቀድኩለትና የሆነ ጊዜ ማሳለፊያ ነገር ከማድረግ ከተቆጠብኩኝ የመሰላቸቱ ስሜት ወደ ሰላማዊ ስሜት እንደሚለወጥ አስረዳኝ። ሳይዋጥልኝ ተቀበልኩት። ከሞከርኩት በኋላ እሱ እንዳለኝ መሆኑን ሳይ በጣም ተገረምኩ። በመጀመሪያ መሰላቸቱን መቋቋም ከብዶኝ ነበር። ጊዜ ማሳለፊያ የሆነ ነገር ማድረግ ስለለመድኩ መጀመሪያ ላይ ዘና ለማለት ተቸግሬ ነበር። ከትንሽ ጊዜ በኋላ እየለመድኩት መጣሁ። ከዛ እንደውም በጣም እያዝናናኝ መጣ። እየተናገርኩ ያለሁት ለሰዓታት ያለ ሥራ በስንፍና ስለመቀመጥ ሳይሆን ዘና የማለትን ጥበብ ስለመማር፣ ምንም ነገር ሳያደርጉ ራስን ሆኖ ለተወሰኑ ደቂቃዎች ዘና ማለት። የተለየ ዘዴ አያስፈልገውም። በቃ አስበንበት ለተወሰነ ጊዜ ምንም አለመስራት ብቻ ነው። ረጋ ብሎ ተቀምጦ ሐሳባችንንና ስሜታችንን ማጤን በተለማመድነው ቁጥር እየቀነሰልን ይመጣል። የምናገኘው እርጋታ ደግሞ ከፍተኛ ነው። አብዛኛው ጭንቀቶች የሚፈጠሩት አእምሯችን በጣም እየሰራ የሚያተኩርበት ነገር ፍለጋ ሲባዝን ነው። አንድ ሥራ እየሰራ ስለ ሌላ ሥራ ያወጣል ያወርዳል። ከዛስ ሲለን ምሳ እየበላን ቡና የት እንደምንጠጣ እናስባለን። ቡና እየጠጣን ስንጨርስ የት እንደምንሄድ እናውጠነጥናለን። ሳምንቱ ሊያልቅ ሲል ቅዳሜና እሁድ ምን እንደምንሠራ እናቅዳለን። ቤታችን እንደገባን በቀጥታ ቲቪ ወይም ፌስቡክ እንከፍታለን፣ ወይ ስልክ እንደውላለን፣ ወይ መጽሐፍ እንገልጣለን፣ ወይ የሆነ ነገር መስራት እንጀምራለን። ለደቂቃ እንኳን ምንም ነገር ሳንሰራ መቀመጥ የሚያስፈራን ነው የሚመስለው። ምንም ነገር ሳይሰሩ መቀመጥ እንዴት ዘና ማለት እንደምንችልና አእምሯችን እንዴት ተረጋግቶ ማሰብ እንደሚችል ያስተምረናል። መሰላቸት ማለት ለአእምሯችን ቆይ አሁን አይደለም ብለን ዘና የምንልበት ነፃነት እንደ መስጠት ነው። ልክ እንደ አካላችን አእምሯችንም ከጥድፊያ ኑሮ ጋብ የሚልበት ረፍት ያስፈልገዋል። አእምሯችን ረፍት ስንሰጠው በጣም ጠንካራ፣ ፈጣንና ትኩረት ማድረግ የሚችል ሆኖ እናገኘዋለን። እንድንሰላች ለራሳችን ስንፈቅድ በእያንዳንዱ ቀን በእያንዳንዱ ደቂቃ መስራት ያሉብንን ነገሮች ከሚያሳድሩብን ከፍተኛ ጫና አእምሯችንን ለተወሰነ ጊዜ እፎይ እንዲል እናደርገዋለን። ከሁለቱ ልጆቼ አንዳቸው እኔ ጋር መጥተው አባዬ ሰለቸኝ ሲሉኝ በጣም ጥሩ፣ ለትንሽ ጊዜ እንደዚሁ ቀጥሉ፣ ይጠቅማችኋል እላችኋለሁ። እንደዚህ ማለት ከጀመርኩ በኋላ እየመጡ የሆነ ነገር እንዳደርግ መጠየቃቸውን አቁመዋል። የሆነ ሰው ራስህን እንድትሰላች ፍቀድ ይለኛል ብላችሁ አስባችሁ ታውቁ ይሆናል። ያ የሂደቱ መጀመሪያ ይመስለኛል።